ያለው የማንነትና አስመላሽ ኮሚቴ የራያ የመተከል የጠለምት የሸዋደራ ኮሚቴ ናቸው። አስፈላጊነቱ ቅድም በሰፊው ተገልጿል። በተናጠል የምንጓዘው ጉዞ እጅግ አዝጋሚና ለውጥ ሊያመጣ ባለመቻሉ ባንድ በጥምረት ወደ አንድ ከመጣን ግን ውጤት ልናመጣ ስለምንችል ተግባብተንበት ተነጋግረንበት ሰፊ ጥናት ተደርጎበት የተደረገ ነው። ይሄ ደግሞ ወደ አንድ ስንመጣ ብዙ ፍራዎች ይሰሩበታል። የመንግስትን አካል በተለይ ክልሉ መንግስት የፌደራሉ መንግስት ግፊት አድርጎ ጥያቄዎቻችን የአማራ የተጠየቁ ጥያቄዎች በሰፊው የሚመለሱበትን መንገድ ለማመቻቸት፣ ሌላው ብዙ ታሪካዊ ሰነዶችን ለማሰባሰብ ምቹ ይሆን ዘንድ የተናጠሉ ጉዞ ብዙ ታሪካዊ ሰነዶችን ለማሰባሰብ አመቺ አይሆንም። ወደ አንድ ከሆነ ግን ወደ አንድ ሲሰበሰብ ውጤቱም የተሻለ ሊሆን ስለሚችል ማለት ነው። ስለዚህ ይሄ ነው መሰረታዊ እንትኑ። ሌላው ምናልባት በዚህ አጋጣሚ ያልተካተቱት አካላቶች እንግዲህ ጋብዘናል። ለምን እንዳልመጡ ብዙም አላወቅንም። በተደጋጋሚ ነግረናል። ምናልባት ቀጣይ ወደዚህ እንዲገቡ የሁሉም አካል ግፊት ይኖረዋል። የተናጠል ጉዞ ብዙም ትርጉም ስለሌለው ለህዝባችንም ውጤት ሊያመጣ ስለማይችል እና ሁሉም አካል ግፊት ታድርጎ ወደዚህ እንዲመጡ ያው ሁሉም አካል ርብርብ ሊያደርግ ይገባል። እኛም እንቀጥላለን፣ ወደኛ እንዲመጡ እናደርጋለን። ግን አጠቃላይ ምን ያህል ይሆናል ይህን ጥያቄ የሚጠይቅ ህዝብ? እንግዲህ ምናልባት በዚህ በህዝብ የአማራ ህዝብ ጉዳይ ከክልል ውጭ እንኳን ላይ የተባለው ከ15 ሚሊዮን ህዝብ በላይ እንዳለ ይነገራል። አሁን እነዚህ ከክልል ውጭ የሚባሉት ምንድን ናቸው? እነዚህ በወሰንና ማንነት የተጠየቁን ጥያቄ የሚያካትት ግን አይደለም። በግልጽ እንድንነገር ራያን አያካትትም፣ ደራን አያካትትም፣ መተከልን አያካትትም። ሌሎችም ከደራ ደግሞ በሸዋ አሉ፣ ብዙ አሉ። ሸዋ ላይ ብንጠቅስ አሁን ብዙ አሉ። ሰላሌ የሸዋ አንድ ጠቅላይ ግዛ አውራጃ ነበር፣ ጠቅላይ ግዛት ውስጥ የነበረም እና ምናልባት ቢያንስ አሁን ከተባለው ከ10 እስከ 15 ሚሊዮን በላይ ህዝብ ይኖራል ብለን ያው እንትን እያለን ያለ ነው። ስራው እየተሰራ ነው።